ስሜ አበቡ ታደሰ እባላለሁ። የጉመር ወረዳ የአበኬ ቀበሌ የግብርና ባለሙያ ነኝ። ሷደራችን ያው የሰብል ፈረቃ ብዙ ጊዜ ያው ስለማይጠቀም የአፈር ለምነት እየቀነሰና በአካባቢው ያለ የሰብል ምርት ማሻሻል እየቀነሰብን ስላለ የምርታማነት መቀነስና የምንዘራው ሰብል ምርት እየቀነሰብን ስላለ በአሁኑ ሰዓት ስለ ሰብል ፈረቃ ሞዴል ከሆነው ከአቶ ፈይዱ ከድር ማሳ ገብተን ስለምንወያይ እንድትከታተሉን በአክብሮት እጠይቃለሁ። እዚህ ቤት ቤቶች እንዴት አደራችሁ? ሰላም አደራችሁ? ፈይዱ ደህና ናችሁ? ቤተሰብ ሰላም ነው? ስራ ጥሩ ነው? እንዴት እየሄዳችሁ ነው? አቶ ፈይዱ በቀጠሯችን መሰረት ዛሬ ተገኝቻለሁ። ቀጠሯችን ያው በሰብል ፈረቃ ብዙ አርሶ አደሮች ጉድለት ስላለ በየአመቱ ተፈንሳሳይ የሰብል አይነት ስለሚዘሩ አንተ ጋር ሞዴል ስለሆንክ ለሌሎች ማስተማሪያ ይሆን ዘንድ በማሳ ገብተን ለሌሎች አርሶ አደሮች እንዴት እንደምትጠቀምና ማሳ ማፈራረቅ ለምን እንደሚጠቅም ካንተ አይተው የሚማሩበትና ለወደፊት ደግሞ የሰብል ፈረቃ ምን እንደሆነ የሚያውቁበትን ዘዴ ካንተ ጋር ልንወያይ ዛሬ ተገኝቻለሁ። ጥሩ ከመጣሽ ጥሩ። እኔ አንዳንድ የጎደለኝ ነገር ካለ ነግረኛለሽ። አመራሩ በተሻለው እንደው ወደ ማሳ ገብተን ብናይ የተሻለ ነው። እሺ አቶ ፈይዱ እንግዲያውስ ወደ ማሳው እንሂድና ለሌሎች አርሶ አደሮችም ትምህርት ይሆን ዘንድ ወደ ማሳው እንሂድ። እሺ የሰብል ፈረቃ ምን እንደሆነ ጽንሰ ሀሳቡን ከዚህ በፊትም ስለምታውቀው አሁን ደግሞ በልዩነት ለአርሶ አደሮች ለማስተማር በማሳው ላይ ስለተገኘን የሰብል ፈረቃ ምን ማለት እንደሆነ ልታብራራልኝ ትችላለህ? አዎ፣ አመሰግናለሁ። የሰብል ማፈራረቅ ማለት ሰብልን ዘንድሮ የተዘራውን ቀጣይ ሌላውን መዝራት ማለት ነው። ለምሳሌ አምና ገብስ ዘርቼው ከሆነ ዘንድሮ ደግሞ አተር ወይ ባቄላ ነው መዝራት ያለበት። ትክክል ነው አቶ ፈይዱ። የሰብል ፈረቃ ማለት በአንድ በተወሰነ እርሻ ማሳ ላይ በየአመቱ አንድ አይነት ሰብል አለመዝራት ወይም ደግሞ የቀያየሩ መዝራት ማለት ነው። እሱም የብዕር የአገዳና የጥራጥሬ ስራ ሰብሎችን መዝራት ማለት ነው። ለምሳሌ ጥራጥሬ ሰብል ከምንለው ባቄላ፣ አተር፣ ሽምብራ፣ ጓያ ነኝን ይወክላል። ሌላው ደግሞ የብዕር ሰብል ገብስና ስንዴ ናቸው። የአገዳ ሰብል ደግሞ እንደኛ አካባቢ ያው በቆሎ ነው የሞከርን ያለ ነው። ስለዚህ ዘንድሮ የተዘራ በቆሎ ከዘራን ዘንድሮ ቀጣይ አመት ባቄላ ወይ አተር። ባቄላ አተር የዘራንበት ሰብል ደግሞ ቀጣይ አመት ወይ ድንች፣ ካልሆነ ደግሞ ስንዴና ገብስ መዝራት ማለት ነው። ማፈራረቅ ወይም ደግሞ አንድ አይነት ሰብል በአንድ አመት ውስጥ አለመዝራት ማለት ነው። እሺ፣ አመሰግናለሁ አቶ ፈይዱ። የሰብል ፈረቃ ባንጠቀም ምን ጉዳት አለው? የሰብል ማፈራረቅ ባንጠቀምማ ብዙ ጉዳቶች አሉት። ለምሳሌ ምርት አናገኝም፣ ብዙ ግብዓት ይፈልግብናል፣ ወደ ወጪ ይጋብዘናል ማለት ነው። የመሬቱ ለምነት ይቀንሳል። ከዚህ አንጻር የግድ ሰብላችን ማፈራረቅ አለብን። በየአመቱ የተለያየ ሰብል አፈራረቅ መቀጠል ያለብን እንጂ በየአመቱ አንድ አይነት ሰብል ከተጠቀምንማ በጣም ተጠቃሚ አንሆንም። እሺ፣ አመሰግናለሁ አቶ ፈይዱ። በደንብ ገልጸዋል። የቀረውን ትንሽ ለማመራራት ያክል ነው እንጂ አንተ በደንብ ገልጸዋል። የሰብል ፈረቃ ባንጠቀም ያለው ጉዳት አንተ ከገለጽከው ጋር ጎን ለጎን የሚሄድ አንደኛ የአፈር ለምነት ይቀንሳል። አፈር ለምነት ከቀነሰ ደግሞ ብዙ ግብአት ወይም መዳበሪያ እንጠቀማለን። እሱ ደግሞ ያው ከአየር ንብረት ለውጥ ጋራ ጉዳት ስለሚያመጣብን እሱን የማፈራረቅ ስራ እንሰራለን ማለት ነው። ሌላው ደግሞ ከፍተኛ ምርታማነት
ችግር ያጋጥመናል ካልተጠቀምን ማለት ነው። እሱ ምርት እንዴት ነው የሚቀንሰው? በሽታና አረም ተባዮች በመሬት ውስጥ ስለሚቀመጡ አንደኛው የተዘራው ሰብል ላይ አብረው ከርመው ቀጣይ ያንኑ ተመሳሳይ ሰብል ከዘራን በማሳው ላይ ስለሚቀመጥበት ጉዳት አለው ማለት ነው። ስለዚህ ሌላ ሰብል አፈራርቀን ብንዘራ አንደኛ ተባዮችና አረም በሽታ ይጠፋሉ ማለት ነው። በማሳው ላይ መሬቱ ውጭ ላይ ለፀሐይ በሚገለጽበት ጊዜ እነሱ ይጠፋሉ ማለት ነው። ስለዚህ በዚህ መልኩ መጠቀም እንዳለብን አንተም ገልጸሃል። ተጨማሪ ለመግለጽ ያክል ነው። እግዚአብሔር ይመስገን። እንዴት ነሽ ረሂማ? ደህና ነሽ? ቤት ሰላም ነው? እግዚአብሔር ይመስገን። እሺ ወይዘሮ ረሂማ፣ ከአቶ ፈይዱ ጋር እየተወያየን ያለው ስለ ሰብል ፈረቃ ነበር በማሳችሁ ላይ። ግን አንቺ ስለ ሰብል ፈረቃ ትንሽ የምታውቂው ነገር ልትገልጭልኝ ትችያለሽ? ሁሉን ደግሞ አምና የዘራሁበት ቦታ ዘንድሮ ሌላ ሰብል ብዘራ ማለት አምና የዘራንበት ቦታ አምና እህል የዘራሁበት ቦታ ዘንድሮ ደግሞ ባቄላ ወይም አተር መዝራት አለብኝ። ደግሞም ሰብል አፈራርቆ ያለ መዝራት ለበሽታ ይጋለጣል፣ ምርቱን ይቀንሳል፣ ደግሞም ከበሽታ ይዳረጋል። ደግሞ የመዳበሪያ ብዙነት ይጨርስብናል። አበቦ ባለሙያዎቹ ሲመጡ አምና ገብሰ ዘራችሁበት ቦታ ዘንድሮ ባቄላ ብዘሩበት ይሉናል። ጠቀሜታው ምንድን ነው? አንቺ ብታስረጅኝ እፈልጋለሁ። ወይዘሮ ረሂማ የጠየቅሽው ጥያቄ ጥሩ ነው። ሁሉም አርሶ አደር ለምን እንደሆነ ትንሽ ግራ ሊጋባ ስለሚችል ዘንድሮ እንትን ገብስ ወይ ስንዴ የዘራንበት ማሳ ቀጣይ አመት ወይም መጪ አመት ባቄላ ወይ አተር እንዲዘራ የሚፈለገው አንደኛ በውስጣቸው የሚይዙት ለመሬት ጥሩ ያል ንጥረ ነገር ወይም ጥሩ የሆነ ንጥረ ነገር ስለሚይዙ ለመጪ አመት እሱ ቢዘራ ይፈለጋል ለማሳው። እሺ አቶ ፈይዱ፣ በዚህ በማሳህ ነው ያለነው። አሁን የሰብል ፈረቃ ከዚህ በፊትም ከተጠቀምክ አሁንም የምትጠቀማቸው ተሞክሮዎች ካሉ ልታካፍለን ትችላለህ? አዎ ልክ ነሽ። ያው ዘንድሮ አምና እዚህ ጋር ገብስ ዘርቼ ነበር። አሁን ላይ ግን አተር ነው የዘራሁት። እንደምታዩ ማሳው አንዴ ዘራሁትን ማሳው ደግሜ አልዘራውም። ሰብል አፈራርቅ ነው የምሰራው። ሁሌ አንድ አይነት ሰብል አይደለም የምጠቀመው፣ እያፈራርኩ ነው የምጠቀመው። እንደምታዩ አምና ይሄ ቦታ ላይ ገብስ ነበር የዘራሁት። ዘንድሮ ላይ ግን አተር ነው የዘራሁት። እንደምታዩ ማሳው ቀጣይም ያው እንደዚሁ እያፈራርኩ ነው የምሄደው። አንድ አይነት ሰብል ደጋግሜ አልጠቀምም። እሺ አቶ ፈይዱ፣ ስለ ሰብል ፈረቃ ሰፊ ውይይት አድርገናል። ለአርሶ አደሮችም ጥሩ ተሞክሮ አካፍልሃል። አንተም ያው እኔ የቀጠርኳቸውም አርሶ አደሮች ስላሉ ቀጣይ ወደ አርሶ አደሮችም ልሄድ ስለሆነ ሰላሙንልኝ። አመሰግናለሁ። እሺ አርሶ አደሮቻችን፣ እስካሁን ያው ስትከታተሉን የቆያችሁ ከአቶ ፈይዱ ማሳ ላይ ነበረ። ስለ ሰብል ፈረቃ ሰፊ ትምህርት እንዳገኛችሁ ተስፋ እናደርጋለን። የሰብል ፈረቃ ማለት በአንድ በተወሰነ በእርሻ ማሳ ላይ በየአመቱ እየቀያየሩ ሰብል መዝራት ማለት ነው። ለምሳሌ በዘንድሮ አመት ባቄላ ወይም ደግሞ አተር ብንዘራ በቀጣይ አመት ደግሞ ስንዴ ወይም ድንች ወይም ደግሞ በቆሎ አፈራርቀን መዝራት እንዳለብን አርሶ አደሩ መያዝ አለባችሁ። ሰብል ፈረቃ የሚጠቅሙ በርካታ ጠቀሜታዎች አሉት። አንደኛ የአፈር ለምነት ማሻሻል እንችላለን፣ ምርታማነታችን ከፍ ይላል፣ አረምና በሽታ ተባዮች ደግሞ ከማሳችን መጽዳት ይችላሉ ወይም ደግሞ መጥፋት ይችላሉ።
ሌላው ደግሞ ከአየር ንብረት ለውጥ ጋር ጥሩ ጥቅም አለው ማለት ነው። አፈር አርቀን ስንሰራ አፈር ለምነቱ ከተሸሻለ ብዙ ግብአት ወይም ደግሞ ዳፕና ዩሪያ ወይም መዳበሪያ አንጠቀምም ማለት ነው። እሱን ደግሞ ብዙ ከተጠቀምን ከአየር ንብረት ለውጥ ጋር ችግር አለው ማለት ነው። እሱ ደግሞ ከምክረ ሀሳቡ በላይ ከተጠቀምን ይህ አየር ንብረት ብክለት ስለሚከሰት እሱን ከምክረ ሀሳብ በላይ እንዳንጠቀም ደግሞ የአፈር ለምነቱ ከተሸሻለልን ምርትና ምርታማነት ይጨምራል ማለት ነው። እሺ እንግዲህ አርሶ አደሮቻችን የሰብል ፈረቃ ስንጠቀም ማድረግ ያለብን ነጥቦች ዋና ዋና ነጥቦች አሉ። እነሱም አንደኛ የሰብል ፈረቃን መጠቀም ነው። የሰብል ፈረቃ ስንጠቀም ምንድን ነው? ሰብል ዘንድሮ ባቄላ ከዘራን ቀጣይ ዓመት ደግሞ ስንዴ ወይ ገብስ መጠቀም አለብን። ቀጣይ ደግሞ ወይ ባቄላ ወይ ድንች ደግሞ መጠቀም እንዳለብን ይሄ ፈረቃ ተጠቀምን ማለት ነው። ሌላው ደግሞ በሽታና አረም ክትትል ማድረግ አለብን የመጨረሻ በተዘራው ማሳ ላይ። ሌላው ደግሞ ከዚህ መዳበሪያ ተምክረ ሀሳቡ ውጭ ከተጠቀምን የአየር ንብረት ለውጥ ላይ ችግር ስለሚያመጣ በምክረ ሀሳቡ መሰረት መጠቀም አለብን ማለት ነው። የአፈር ለምነት ጋር ስለሚያያዝ አፈር ለም ከሆነ የመዳበሪያ መጠናችን ልንቀንስ ስለምንችል ከምክረ ሀሳቡ በላይ ደግሞ ከተጠቀምን የአየር ንብረት ለውጥ ላይ ችግር ሊያመጣብን ይችላል ማለት ነው። ስለዚህ በአግባቡ ወይም ደግሞ ባለሙያ በሚሰጠን ምክረ ሀሳብ መሰረት መጠቀም አለብን ማለት ነው። ሌላው ደግሞ በዚሁ የሰብል ፈረቃ ስንጠቀም በተለይ በበሽታ ያልተጠቁ የሰብል ዘሮችን መዝራት አለብን። ሌላው ማሳችን በወቅቱና በተገቢው በጊዜው በሰዓቱ ማረስ አለብን ማለት ነው። አርሶ አደሮቻችን ስትከታተሉን የነበረው ትምህርትና ውይይት ይህን ይመስል ነበር። በሌላ ጊዜ በሌላ ትምህርት እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ።